بليو في وداك المخا عن قضية كاني تاوى في معنى تجفا سلام كل اسقدمي بارغقف يا هرر قنبال بسلام ادرساچو انقان ابرو ادرسن دالو اتاين ከተላዩ ሀገራችን ክፍሎችና ያደም ማዘን ረጅም ጉዟቸውን በዚህ ታላቅ ባህል ላይ ለመተደምምታችሁ ሀረሮችና የሀረር ወዳጆች በሀረሪ ህዝብ ክልላዊ መንግስትና በራሴ ስም ከፍ ያለ ምስጋናዬን እያቀረብኩኝ ወደ ታሪካዊ ጥንታዊ የፍቅርና የመቻቻል ተምሳሌት ወደ ሆነችው ከተማችን እንኳን በደህና መጣችሁ እላለሁ። የዚህ ታላቅና ታሪካዊ ባህል አስተናጋጅ እና በመሆናችን በራሴና በክልሉ መንግስት የሰማይ ደስታ ገልጻለሁ። ባለፉት ስርዓቶች እንደ ሌሎች የሀገራችን ህዝቦችን ሀረሮችም ይደርስባቸው ከነበረው አፈናና ግፍ ስቃይ ከትውልድ ከቀያቸው ሳይፈልጉ እንዲሰደዱ በመገደዳቸው ላለፉት ዓመታት በውጭ ሀገራት የሚኖሩ ሀረሮች የሀረር ተወላጆች አመታዊ የባህል ፌስቲቫል ከትውልድ አካባቢያቸው ርቀው በተለያዩ የሰሜን አሜሪካ ከተሞች በማክበራቸው ይታወቃል። በመሆኑም የሀረሪ ባህል፣ ታሪክ፣ ቋንቋ ማንነትም በተሰደዱ ባዕድ ሀገራት ሳይጠፉ ጠብቀው እንዲቆዩ ለማስቻል በውጭ ሀገር የሚኖረው የሀረሪ ዲያስፖራዎች ማህበረሰብ መካከል ትስስር ግንኙነት ልምድ ልውውጥ እንዲሁም በማህበረሰቡ ችግሮች ዙሪያ በመወያየት መፍትሄ ለመፈለግ የሀረሪ ስፖርት ባህል ፌስቲቫል እንደ ቁልፍ መሳሪያ የምጠቀሙበት መድረክ ሆኖ ቆይተዋል። የዛሬ 10 ዓመት የሀረር ከተማ ስያሜዋን ያገኘችበት የ1000ኛ ዓመት በዓል ከኢትዮጵያ ሚሊኒየም ጋር ከተከበረበት ወቅት 12ኛው ዓለም አቀፍ የሀረሪዎች ስፖርት ባህል ፌስቲቫል ለመጀመሪያ ጊዜ በሀረር ከተማ ለማክበር ሲታቀድ በቀድሞው ስርዓት ራሳቸውን በራሳቸው የማስተዳደር መብታቸው ተገፈው በተለያዩ የዓለም ሀገራት ክፍሎች የተበተኑ ሀረሪዎች ህገ መንግስቱና ፌዴራል ስርዓቱ ባጎናጸፋቸው የእኩልነትና የራስን በራስ መስተዳደር መብት በመጠቀም የተበተኑ ሀረሪዎቹን አንድ ጥላ ስር በማሰባሰብ የተለያየ አገርና ህዝብ ጋር በመቀራረብ በክልሉ ኢኮኖሚያዊና ማህበራዊ ልማት የነቃ ተሳትፎ እንዲያደርጉ ለማድረግ ነበር። በዚህም የሀረሪ ብሔራዊ ክልላዊ መንግስት በ5 ዓመት አንድ ጊዜ ዓለም አቀፍ የሀረር ቀን በሚል ስያሜ የሚከበረውን የሀረር ተወላጆች ወዳጆች በዓልን የማስተናገድ ኃላፊነት በመውሰድ የአሁኑን ጨምሮ ለ3 ጊዜ በደማቅ እና በተሰጋ ሁኔታ የመቻቻልና የአብሮነት እሴት ማሳየት ተምሳሌ በሆነችው በሀረር ከተማ ማክበር መቻሉ ለበዓሉ የተለየ ድምቀት በማላበሱም በላይ በውጭና በሀገራችንና ወረሮች ለሆኑ ሀረሪዎችና እንዲሁም ለሀረር ክልል ህዝብ ልዩ የደስታ የወንድማማችነት የአንድነትና የነጻነት ባለቤት ስሜት ለከተማችን ታላቅ ድምቀት እና ልማታዊ መነሳሳት ፈጥሯል። የዘንድሮ ዓለም አቀፍ የሀረር ቀን በዓል ከሰኔ 27 እስከ 13 ለ3ኛ ጊዜ ሀረር ሞይ አሀድለት ሞይ አሀድ ሞይ የሀረር ቀን የአንድነት ቀን የቃል ኪዳን ቀን በሚል መሪ መፈክር ለማክበር ስንነሳ በጭፈራና በዳንኪራ ለማሳለፍ ብቻ ሳይሆን ዝግጅቱን እንደ መክበር አጋጣሚ በመጠቀም የክልሉን መልካም ገጽታ ለመገንባት መሰረተ ልማቶችና ኢኮኖሚያን ለማሳደግ የህዝብ ለህዝብ ትስስርን ለመፍጠር ድርብ ጥቅም ለማስገኘት ጭምር ነው። በተለይም በአሁኑ ወቅት በጭፍን ጥላቻ የተወረሩ አንዳንድ በውጭ ሀገር የሚኖሩ ጽንፈኛ ጸረ ሰላም ኃይሎች ሀገሪቷ ውስጥ ያለውን ፈጣን ልማትና ሰላም ዲሞክራሲ የማይቀበሉ ኃይሎች ድስኩር ውሸት መሆኑን ለማረጋገጥ የዚህ አይነቱ የዲያስፖራ ማህበረሰብ መድረክ የተዛባ አመለካከትን በመቀየር በአሁኑ ጊዜ ሀገራችን ላይ ያለውን ተጨባጭ ሀቅን በማየት በማስመስከር የበለጠ እውነታ ሊኖር አይችልም። በዚህም ረገድ የሀረሪ ዲያስፖራ ማህበረሰብ የሀገራችን አምባሳደር በመሆን የሀገራችሁን ጥቅም በማስቀደም የዜግነት ግዴታችሁን መወጣት
በመቻላችሁ በሐረሪ ብሔራዊ ክልላዊ መንግስትና በራሴ ህዝብ ስም ከፍ ያለ ምስጋና አቀርባለሁ። ክቡር የፌዴሪ ፕሬዝዳንት፣ የተከበራችሁ የበዓሉ ታዳሚዎች፣ ክቡራትና ክቡራን፣ ሀገራችን በልማታዊ ዲሞክራሲያዊ ጎዳና በጀመረችው የእድገት ጉዞ ውስጥ ስኬታማ እንቅስቃሴ በማድረግ ላይ የሚገኝ የሀገራችን ክልሎች አንዱ የሐረሪ ህዝብ ክልል መሆኑ ግልጽ ነው። ባለፉት ጥቂት ዓመታትም የሐረሪ ክልል ኢኮኖሚያዊና ማኅበራዊ ዘርፍ ልማት አመርቂ ውጤት አስመዝግቧል። በርካታ ህብረተሰብን ከድህነት ለማውጣት ሰፊ የሥራ ዕድል ለመፍጠር በማድረግም የክልሉ ነዋሪዎች የኑሮ ሁኔታ ለማሻሻል ተችሏል። በትምህርት፣ በጤና፣ በውሃ፣ በመንገድ መሠረተ ልማት ተደራሽ ከፍተኛ ስኬት የተገኘባቸው መስኮች ናቸው። በተለይም ደግሞ ክልሉ ያለውን ባህላዊና ታሪካዊ ቁሳዊ ሀብት፣ የተመቸ አየር ንብረት እንዲሁም የእንግዳ ተቀባይነት እሴት ከግምት ውስጥ በማስገባት ሐረርን የምስራቅ ክፍል የቱሪስት መዳረሻ፣ የስፖርትና የመዝናኛ ቦታ፣ የኮንፈረንሶች ኩነቶች ማስተናገጃ እንዲሆን የንግድ ማዕከልም በማድረግ የቱሪስት ፍሰቱን በማሳደግ ለክልላዊ ገቢና የህብረተሰቡ ኑሮ መሻሻል በጎ ገጽታ ግንባታ የህዝብ ለህዝብ ግንኙነቱን አንድነትን ማምጣት ረገድ ይህ በዓል ትልቅ አስተዋጽኦ ይኖረዋል። በአጠቃላይ በዓሉ የክልላችን ልማትና ኢንቨስትመንትን ማስፋፋት በሁለተኛው እድገትና ትራንስፎርሜሽን የሐረር ሪቫይታይዜሽን ፓኬጅን እድልን በማሳካት ረገድ በዓሉ ሳቢያ አገልግሎት የበቁ ኢኮኖሚያዊና ማህበራዊ ባህላዊ ፋይዳ ያላቸው የልማት ስራዎች ፍሬዎችን ይህን ታሪካዊ በዓል በብቃት በማስተናገድ ባሻገር ለሐረር ከተማና ለክልሉ እድገት መልካም ገጽታ ግንባታ ከፍተኛ ድርሻ ለማበርከት ከተማዋ በላቀ ደረጃ የቱሪዝም የንግድና የኢኮኖሚ ማዕከል ሆና እንድትቀጥል ሁኔታዎችን ይበልጥ በአመቻቸት ረገድ የምኖረው ድርሻ እጅግ የጎላ እንደመሆን እምነት የጽኑ ነው። በዚህም አጋጣሚ ከተለያዩ ሀገራችን የዓለም ማዕዘናት የመጣችሁ የክልሉ ነዋሪዎች፣ ተወላጆች በሀገራችሁና በክልላችሁ ባለው የተረጋጋ ሰላም፣ ጸጥታና ዲሞክራሲ እንዲሁም ፈጣን ኢኮኖሚ ልማትና ኢንቨስትመንት አማራጭ በመጠቀም በሀገራችሁና በክልላችሁ ተመልሳችሁ እንድትኖሩ በልማቱ የንግድ ተሳትፎ እንዲሁም መዋለ ንዋያችሁን በክልሉ ኢንቨስትመንት እንዲያደርጉ ጥሪዬን አስተላልፋለሁ። تاريخي كيبليو سوى تاكل مخاف